ማለነኛ ስድስታችን ባንድ ቦታ ተይዘን እስካሁን ለአንድ ወር ተኩል አይል ፍርድ ቤት ቆይተን ማለት ነው። ደላላዎች ከውጪ ጠበቃ ገዝተናል ምናምን እያሉ እናንተን እያታለሉ እንደሆነ እየሰማን ነው። ለዚህ ማንም ሰው አልረዳንም። አንድ የተረዳን ፈጣሪ፣ ሁለተኛ ደግሞ የኛው እዚህ ጋር የሚታዩ ሰውዬ ማለት ነው። የኢትዮጵያ ሰው ነው፣ እዛ ፍርድ ቤት ውስጥ ነው የሚሰራ ተቀጥሮ ለኬንያ መንግስት ማለት ነው። እኛ እንዴት መውጣት እንዳለብን ነግሮን፣ እናንተ ወንጀላችሁን ጥፋታችሁን አምናችሁ ከዛ በኋላ አጥፍተን ስትሉ ይቅርታ አደረግላችኋል፣ ያለበለዚያ መውጣት አችሉም ሲለን በሱ ይቅር ተቀበለን እሺ ብለን ይኸው ዛሬ ይቅርታ አግኝተናል፣ ምህረት አግኝተናል። ለዚህ እነሱ ጠበቃ እነሱን ረድተናል የሚሉ ከሆነ ውሸት ነው። ይህም ቪዲዮ አሳዩ። ለዚህ ይሄ እሱ ምስክራችን ነው። አንተም ቃል ስጠልን። ማንም ሰው መጥቶ ጠበቃ ከሰው ጋር ቆሞ አለም ደንበኛ የሚያስተናግደው ማለት ነው? ማንም ከኛ ጋር ነበር አልነበረም? ለዚህ መጀመሪያም እንደነገርኳችሁ እናንተ ፓስፖርታችሁ ሲወሰድ ሁለት ነገር ነበር ማድረግ የምትችሉት፣ አንድ ጠበቃ ማቆም፣ ሁለተኛው ደግሞ ያለውን ሁኔታውን ነገር ለፍርድ ቤቱ ዛሬ እንደተናገራችሁት መናገር ነበረ። ጠበቃ ቆሞ ምን ነበረ ማድረግ ያለበት? እናንተ ሙያሌ ላይ ፊንገር ፕሪንት ከሰጣችሁ ያን ፊንገር ፕሪንት ጠበቃ ቆሞ ማስወጣት፣ ህጋዊ መሆናችሁን አሳይቶ ፍርድ ቤቱ ነፃ እንዲለቃችሁ ነው። ያ መንገድ ደግሞ ይርቃል። እንደተባላችሁት የእናንተ ክስ ሊዳመጥ 2024 በፌብራሪ ነው። አስቡ ስንት ወር ገና ታስራችሁ ያ ኬዝ ይዳመጣል። ከዛ አማራጩ ምንድን ነው? እንደዚህ ነው እውነቱ፣ ይሄ ነው ዛሬ እንደተናገራችሁ ቅርታ ተደረገላችሁ። ዛሬ እንጂ ማንም ጠበቃ ለእኛ ቁሞ ተከራክሮ የቀነሰልን የለም። ይሄን ይዩ፣ እኔ ስልክ ቁጥሩን ሰጣችኋለሁ፣ እሱ ስልክ ቁጥር አለኝ፣ ከዛ ላይ ገብታችሁ እንድታዋርጋለሁ። ለዚህ የሚሆን ፈጣሪም ከእኛም ከእናንተ ጋር ይላሉ። ዳብሰ ቲካብ ማለት ነው።